مدان مايشلو سووچن هيوتاچو اندالف مادرگ يميفقد حق لپارلاما مقربو تسمام ببصو ابونا الياس لي كفتنيا قريتا قرببچو ابات البخنه لزمانات النورالن انجي اساچو لمرو نايچلو انت غبو يتطلع نو تلالف انت غبو تبلال امسو يطو بصو اباتاچين بلن گنگماصن كمكيناچو لي نطلا انتفن بنلمناچو سلام تنا استلن بملا عالم لاي متكنيو ود يتكبراتشو يا اي او تي رياكتيف سويتش اندمن اندم قاتشولن هاي انجدي بتام بمياس نجد ان لب بمينا خا فيديو نيم تاو تي هم انجدي بتوب اوس ان سو ثامو مدام ماتشر كونا بموت مو غدا لب تي ميلك ليش اركن دوني سمانو من نكنيو من دنا يو يالو ميلو نجار يا من ملاكاس نميو مدام ماتشر سو وتشن هي اتاتشو اندي الف مدرج يمي فكر هجلة بارلاما مكربو تسمام اندزون دما بوز ابون الياس انيان ايمرو يمي نجار يسمانو من نكنيو مريد خاطر ميلو نجار ساري من ملاكاس نميو ابات البخون لزمانات النور على نجي ساتشو لمرو نايتشلو كلاتشو مه فيديو لايك مرة كاتشو درسو تي اندي اردات الاري اتن نملاس سلهولو ሚጸልዩ እንግዳ ተቀብሎ መሸኘት ደስታቸው ይሆነላቸው በአርምሞ ክርስቶስን መስለው የሚኖሩ መነኮሳት በአታቸውን ተተው እየተሰደዱ ነው ገዳሟ ሳዶቅ አምባ ማርያም አንድነት ገዳም ትባላለች በሰሜን ጎንደር በደባርቅ አካባቢ ስትገኝ ገዳሟ በ16ኛው መቶ ክፍለ ዘመን እንደተገደመች ታሪክ ይናገራል ይህችን ጥንታዊና ታሪካዊ የእመቤታችን ገዳም ትልቅ ችግር ላይ እንደሆነች እየሰማን ነው ገዳሙ ለውሃ የሚገለገልበት ቦታ በመንግስት በፓርክነት እንደተከለለ እና በውሃ ችግር ምክንያት የገዳሙ አባቶች ውሃ ለማምጣት በቀን ከ3 ሰዓት ያላነሰ የእግር መንገድ እንደሚጓዙ ይህም በጣም ችግር እንደሆነባቸው ተናግረዋል ብዙ መናንያን ከገዳሙ በውሃ ችግር ምክንያት እየተሰደዱ እንደሆነ እየሰማን ነው ውድ ኦርቶዶክሳውያን የእመቤታችን ወዳጆች እኛና እናንተ ያለን ይህንን ታሪካዊ ቦታና በእመቤታችን ስም የተሰበሰቡ የመናንያንን ችግር እንድንቀርፍላቸው መናንያኑ ዛሬ መኛን ይማጸናሉ የቀሩትን መናንያን ከስደትና ከመበተን እናድናቸው እንላለን ሳዶቅ አምባ ማርያም አንድነት ገዳም አርሰመን ገዳም እንዴስ ገደል ጀምር ነው ሰምተን እንመጣለን ከወገቡ ጎንበስ ብሎ ሰገደለት ይላል እያለው ከወገቡ ጎንበስ ብሎ ሰገደለት ይላል እ ስግደት አምልኮ ሳይሆን አክብሮት ነው እንደዚህ ብዬ ማይክ ሰጥ ምን ችግር አለ እንደዚህ ብዬ ማይክ ሰጥ ምን ችግር አለ እሱ ለሆነ ሰው ብሎ ማይክ መስጠት የሆነ ሰው መጥቶ ዝቅ ብሎ ማይክ መስጠት እግዚአብሔርን ክብር መጋራት አይደለም ከሰዎች መካከል የሾመው እግዚአብሔር ነው ትራሚ ባል ሰው ዛሬ እሱ ነው የሚያገለግለው ወደ መድረክ ነው አንተ እንዴ ለሚፈልጉ ሰዎች አለ እንደዛ እናደርግ የተቀቡ ሰዎች እናከብራቸዋለን ማክበር እንዴት እንደሆነ በዚህ ኔትወርክ እናሳያለን ናከብራቸዋለን ማክበር እንዴት እንደሆነ በዚህ ኔትወርክ እናሳያለን ከ3 አመት በኋላ ኤልያስ ለአካብ ተገለጠ ይልና መጀመሪያ የተገለጠውን አካብን ያገኘው አብዱዩ ነው አብዱዩ የቤተ መንግስት አዛዥ ነው ኤልያስን ካየ በኋላ ምንድነው ያለው ከወገቡ ጎንበስ ብሎ ሰገደለት ይላል ይሄ ስግደት አምልኮ ሳይሆን አክብሮት ነው ለኤልያስ ነው እኔ የሚገርመው ለቅዱሳን ስግደት አይገባም ብላችሁ አጫጭዎቹ ከቤተ ክርስቲያን የወጣችሁ ሰዎች እንዴ ምን አላችሁ ነቢያቱ አላችሁ እኮ ለኛ ስግደት ሲገባ እና ለሰግዶ እንዴ ስራ ክብሮ ስግደት ስለ ጸጋ ስግደት እኮ እኛ መጀመሪያ አስተማርናችሁ አሁን ከየት ነው ከብሉይ ኪዳን ጥቅስ የምታመጡት እንዴ ለቅዱሳን ያክብሮት ስግደት የጸጋ ስግደት ያስፈልጋል ያለው እኛ ይህ አስፈልግም ብላችሁ ነው እኮ የረካችሁት ከቤተ ክርስቲያን የወጣችሁት የአርባና የሰማንያ ቀን ልጅነታችሁ ረግጣችሁ የወጣችሁት የወር የወር የመጨረሻ ተመችቶኛል ማለት ነው ስለዚህ ሁሉንም እየመጣ ልታስደፈው ነው ማለት እንግዲህ ተዘጋጁ ፔንቶች ለመስገድ ተዘጋጁ ነገር ግን ዋናው ቁም ነገር ምንድነው
ما نو كدوسانو تياكي ما نو كدوس تقولي ميتارو ما نو إني على كدوسان كبر سنسات هاي ما نو تاچون تبكاو رجات أون ترسو يخرسوس وانجيل يزو مسألون تشكمو يتعامل العامين قرتتو سلو وانجيل تسجو سمات النت تقبلو اندشن قرت تلتو اندو قومان تكعددو لو وانجيل كبر الناس لخرسوس يسوس فكر بزو مكانا تقبل زنكونو كبس على الله لنسون يخبرو سكدس يقبال يسكى سكدس يقبال يعنون جي وانجيل تشكمو وانجيل ميسو بكارتا زيتي ميشو قونا عدلم دي مواجوان نيكا بسال الله جو النسو عدلم كان نسو لك وانجيل الياسايو يخرسوس المسكال تشكمو اسكا مش عرشاو دس يدو تامان يخرسوس باري وجو نوكا بسال الله جو لنسو يخبرو سكدس يقبال يسكى سكدس يقبال يعنو እንግዲህ ከመጣሽ ማርያም ታምጣሽ ነው እንኳንም በሰላም መጣች ዌልካም ብለናልና ያው ለቅዱሳን ስግደት ይገባል ያምልኮ ስግደት ለማንም ማሰጥም ለአብ ለወልድ ለመንፈስ ቅዱስ አንዲት የተለየች ስግደት እንሰግዳለን ብለን እንናከራለን ከዛ በተጨማሪ ደግሞ ለመስቀሉም ሆነ ለድንግል ማርያም ሆነ ለትኛውም ቅዱሳን የጸጋ ስግደት ያክብሮ ስግደት እግዚአብሔር ባከበራቸው መጠን ለእያንዳንዱ በሰጣቸው ጸጋ መጠን መልሉ ስለሚል በከበራቸው መጠን መልሉ ስለሚል እና ከብራቸው ነበር ነው እኛ ምን እናገራለን የምናስተምር ስለሻይም ተስተምረን እንደዛ ነው ለጸጋ ስግደት ያክብሮ ስግደት ለቅዱሳን ይሰጣሉ እግዚአብሔር ያከበራቸው ነው እናከብራቸው እንጂ አሁን እና ፓስተሮች ወር እነዚህ የምትላቸው ሰዎች አይጣ ገና እነዚህ ሰዎች ምን ላይ ናቸው ያሉት ገና ተጋላቸው አጨረሱ እኛ እንግዲህ ውጊያችን ከስጋና ከደም ጋር አይደለም ያለው ቅዱስ ጳውሎስ ውጊያችን ከመንፈስ ጋር ነው ሰው ከመንፈስ ጋር ተዋግቶ ውጊያቸው ለጨረሱ ሰዎች ስግደት የጸጋ ያክብሮት ስግደት እናረግላቸው ለሰንን ራይ ይገባም ከዛው መጣችሁ ነው ደግሞ ምናላችሁ ለነቢያት ወር እነዚህ ነቢያት ለምትባሉ ለፓስተሮች ለምትባሉ አገልግሎች ለምትባሉ ለነሱ ዝግ ብለን እንሰግድላቸው ነው ያላችሁ ነውና ማሪፍ ነው እስከዚህ ከመጣችሁ ማሪፍ ነው ከዛ ደግሞ እነዚህ ሰዎች ቅዱሳናችሁ አይደለም ወደሚለው ወደ መለየት ምን እንደየም ይሆነው እንኳን በሰላት ተመለሳችሁልናል እስቲ ስለዚህ ማሳገራችሁ ነገር ኮሜንት ላይ አስቀምጡ በሐዋርያው ጳውሎስ መልእክታቱስ ውስጥ አንድም ቦታ የማርያም ስም አልጠራም አንድም ቦታ ታዲያ ሐዋርያው ጳውሎስ የማርያም ጠላት ነበር እንበል በእናንተ መስፈርት ከሄደ እንግዲህ የማርያም ጠላቶች የተባሉት የማርያም ስም የማይጠሩ ለማርያም የማይዘምሩ ስለማርያም የማይሰብኩ ስለማርያም የማያስተምሩ ከሆነ ስለማርያም የማይጽፉ ሰዎች የማርያም ጠላቶች የሚል ታርጋ ከተሰጣቸው በዚህ መስፈርት መሰረት ሐዋርያው ጳውሎስም የማርያም ጠላት ነው ለምን በመልእክታቱ ውስጥ አንድም ቦታ የማርያም ስም ስላልጠራ እሺ እንዴት ናችሁ ሰላም ለእናንተ ይሁን ወንድም ኤሜሎስ የተናገረው ሎጂክ ተጠቅሜ አንድ ነገር ልንገራችሁ አንድ ሰው ብድግ ብሎ ብሉኪዳል ላይ ከዘፍጥረት ጀምሮ እስከ ሚልኪያስ መለከት ኢየሱስ የሚለው ቃል ቀጥታ አላገኘውትምና ስለዚህ ብሉኪዳንን አልቀበልም ቢል ስለዚህ ያ ብሉኪዳንን የማይቀበለው ሰው የኢየሱስ ወዳጅ አይደለም አንልም ማለት ነው አይ ችግር የለውም ስላልተጠራካል ስለዚህ ቀጥታ አለመጥራቱ አንድን ሰው ለዛ ሎጂክ አድርገን እንቀበለው ከሆነ ከዘፍጥረት እስከ ሚልኪያስ አንድም ቦታ ላይ ቀጥታ ኢየሱስ የሚል ቃል አናገኝም ማለት ስለዚህ አንድ ሰው ብሉኪዳን አልቀበልም ስላላ ብንለው የኢየሱስ ጠላት አያሰኘው ማለት ነው ስለዚህ አንዳንድ ምን ተጠቀማቸው ሎጂኮች ለማጣመን ባንጠቀማቸው ጥሩ ነው ይያስባሉ በአንድ በኩል ግን የእመቤታችን ቅድስት ድንግል ማርያም ብሎ ቀጥታ ስሟን አልጠራውም ማለት ግን ሜሮሎጂ በ ሐዋርያ ቅዱስ ጳውሎስ ትምህርት ውስጥ የለም ማለት አይደለም ገላትያውስጥ እንኳን ታገኝቷላችሁ በዘመን መጨረሻ ሲመጣ ጌታ ኢየሱስ ከሴቲቱ መወለዱ ተናግሯ ማለት ነው ቀጥታ ማርያም ብሎ አልጠቀሰም ካለ ግን እንኳን አይደለም በ14 መልእክት በጳውሎስ ቀርቶ በብሉኪላን ወደ 39 መጻሕፍቱ በእናንተ በመታምሉት ማለት ነው በፕሮቴስታንት ውስጥ እንኳን ኢየሱስ የሚል ቀጥታ አታገኙ ማለት ነው ስለዚህ ሎጂኩ ውድቅ ነው ማለት ሌላው ሲቀጥል ደግሞ አንዳንድ ምንድነው መልእክት የሚጻፉበት ምክንያት ኦኬዥን የሚባል ነገር አለ ኦኬዥኖች አሉ አይደል የሚጻፉበት የነገረ ማርያም በጣም ጎልቶ የመጣበት ዘመን ንስጥሮስ ወላዲተ ሰብ እንጂ ወላዲተ አምልካት ባልም ብሎ
حساب بان ساگزه سلام موقت سی فلگ نو بدام ایشو هنوی مدت دام مکنیاتون هواریت نه تلاوان هواریت به نبرد بات کیزی اینه نیالات دعای کشور نبرد چه من می بیاد چه مکنیاتون به مکان کلا چه من نبرد چه اوردی میاد کت تروز نبرد نستروس می بال نه فکوسی مدت آس سلام استارک امت دام نه اندان کیزی من دتا کم به لوجیک ملسو اینجا ندم میان کن ماوک علبه بر بیاس سوالو لون دم ماشین کالو دنیا سمال رژیمی اگر کوتیمی استرلن سعیمون ابتدا لون دم ماشین آو بترکر بس به بسرو تو کدوس آورس راستی نگار لون میلوشیان است ورنو کدوس پاولوس لدنگل ماری مال تنگارم منا آن کبلا می نافکانسی بال کافل ما منا سو کافلاش سلام متعلونو لدنگل ماریم سهون یک کریسوس تاثوش ناتو بلند نانتری من تراچو ولنو که نهون انت بانس آورژی کردن کار گلاتیا آرت راترس اند مالکات کدوس پاولوس زمین بده فصل مگزی کسی تو ولد بودن نگار سیت وارش لدنگل ماریم سوز لنجل هاتك اسمعت هي عربك نتن عالم بني مسجنونا ونماتي ميروسنجي تمال لسستي بيتكن كاني تغير بتارك ومدن يارك يلو بدرمينونجا بتان بدمسي هي فيورا تلغاز بيتكرسيانوس اندو اتاغولا لوغادينيو اندالو كاسو كونجي يمستر لشاشو نوغادرالن اون سوغر لينو انتا كاكاداسي ولا كاسو بورازلين كممت اتابا فيت اسكادمدوغلين ادرا ادو ጓደኛው ከቀዳሴ በኋላ ቄሱን አስቁሞ የባጤ ቆጡን ያወራላቸው ጀመር። ቄሱም በሰውየው የተዘበራረቀ ንግግር ግራ ገባቸውና ምን እንደፈለገ ጠየቁት። ሰውየውም የአጣተኝነት ስሜት ተሰማውና እነቱን ነገራቸው። ይቅር ይበሉኝ አባቴ ጓደኛዬ ከርሶ ሚስት ጋር ሊተኛ ሄዶ እኔ እርሶን በወሬ እንዲይዙልኝ ነግሮኝ ነው ብሎ እግራቸው ላይ ወደቀ። ቄሱም ፈጥነው አነሱትና እንዲያሉት አንተም ወይ አሁን ነው ደምስት ፈጥነይድ እኔ ሚስቴ ከመተች አምስት አመት አልፎታል ስለዚህ ስለሰበስ ከመራ በፊት ቤታችንን ፈትሽ ለማለት ያክል ነውና ያ ተብራችሁበታል በያስባለሁ አሁን እስቲ አንድ አስተማሪ ደን ጨምረና ወደ ጉዳያችን መንገብ ይሆናል ኢየሱስ ክርስቶስ በአዲስ ኪዳን ሲገለጽ እሚሻረው ሽሯል እሚተካው ተክቷል ደግሞ በአንጻሩ ደግሞ እሚሻሻለው ደግሞ አሻሽሏል ይሄ ሶስት ነገር እንዳትረሱ አንደኛ እሚተካው ተክቶታል እሚተኩ ጎች ደሞ ለተኛ ሚሻረው ደሞ ጭራሽ እንዳናደርገው ደሞ የሻረው ጋለ ደሞ ሶስተኛ ደሞ ሚሻሻለው ደሞ አሻሽሮታል አለወጣው አልሰረዘው አልደለዘው ግን እንዲሻሻል እንዲበለጽ ደሞ ያደረገዋል እስቲ ሶስቱን ከፋፍለን እንመከተው ጳውሎስ በተደጋጋሚ ይላል ያ የቀደመው ወቅ ተሽሯል ይላል ብዙ ጊዜ መናፍቃንም ዕብራውያን መልእክተን የሚያነሱት ከዚህ አንጻር ነው ዕብራውያንና ሮሜ ላይ ቅዱስ ጳውሎስ በተደጋጋሚ የተሻረው ህግ የማያጸድቀው ህግ ያ የቀደመ ህግ ነው ተተክቷል ይላልና ህግ ብሎ ያስቀመጠው የትኛው ህግ ነው ብሎ አለመለየት ትልቁ ችግር ነው መናፍቃን ጋር የተሻረው ህግ የት ነው ከተባለ አንደኛ መስዋዕተ ህግ ተሽሯል ወይ ህገ መስዋዕት ተሽሯል ኦርቶዶክሳውያን በደንብ ስሙ ክርስቶስ ሲመጣ አስርቱ ህግጋትን ለምሳሌ አልሻረም ስለዚህ ህግ ተሽሯል ሲል ጳውሎስ ሁሉንም ህግ የሚወክል አይደለም ማለት ነው የተሻረ ህግ አለ ያልተሻረ ህግ አለ የተሻረው ህግ አንዱ ምንድነው መስዋዕተ ኦሪት ወይም ህገ መስዋዕት ተሽሯል በኦሪት መስዋዕት ይቀርብ የነበረው የበግ የበሬ የላም የዋኖስ የርግብ ደሞ አቅም ለሌለው ደሞ ከዛ በላይ አቅም ለሌለው እህል ያቀርብ ነበር የመስዋዕቱ ህግ ተሽሯል ተተክቷል በማን ነው የተተካው በኢየሱስ ክርስቶስ ገላትያ ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ጸጋ አልጠለም ጽድቅስ በህግ በኩል ከሆነ ይላል ቅዱስ ጳውሎስ ጽድቅስ በህግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞታል ይሄን ያነሱታል ብዙ ጊዜ መናፍቃን ክርስቶስ እኮ በህግ በኩል አላጸደቀንም ይላል በህግ በኩል አላጸደቀንም ማለት ምግባር ትሩፋት ያስፈልግም ማለት አይደለም በህግ በኩል ጸድቀን ከሆነ የክርስቶስ መሞት ዋጋው ምንድነው ማለት ነው በግዝረት ጸድቀን ቢሆን ኖሮ የክርስቶስ ሞት ምን ዋጋው ምን ነበር ማለት ነው በኦሪት መስዋዕት በግ ድነንማ ቢሆን ኖሮ ነው ህግ ያለው የኦሪቱን የመስዋዕት ህግ ነው እውነት ነው በኦሪት የመስዋዕት የበግ ህግ አልዳንም በአዲስ ኪዳን የክርስቶስ አማናዊ የበግ ህግ ዳንን እንጂ ስለዚህ ያ ማያጸድቅ ህግ የተባለ የመስዋዕት ህግ ነው እንስሳ መስዋዕት ታስገባለ ታርዳለ ካህኑ ስላንተ ይጸልይላል ከዛ እሳት ይነካዋል ምን ይላል እሳቱ ጢሶ ወደ ሰማይ ያርጋል ግን ዘላለም ይድነት አይደለም የተሻረ ህግ ያለው ይሄን ነው የማይጠቅም ህግ ያለው ይሄን ነው ማተከው ኢየሱስ ክርስቶስ ተከው ለምን ዘላለም ይድነት ነው ስለዚህ ያለ ገላትያ መልእክት ላይ ቅዱስ ጳውሎስ የማያጸድቀው ህግ ያለው የትኛው ነው የኦሪቱን ህግ ነው ስለዚህ የሚሻረው ሽሯል ሁለተኛ ማንጻት ስራትን ሽሮታል ክርስቶስ የኦሪቱ የማንጻት ስራት በማየመን ዛ ይረጫሉ በሂሶፕ ይረጫሉ ሰውነታቸው ጀምር ደም ይረጩ ነበር ያው በአዲስ ኪዳን ምን ይረጩ ወይ ምን በለው የክርስቶስ ጋር እናደብ ነው
እንደ ኦሪቱ የሩቅ መስጊድ ማለት ተጠቀመ ያልተሻሩ ጉሽ ደግሞ አሉ። ስለዚህ ህግ ሲባል መለየት አለበት ማለት ነው። ኦርቶዶክሳውያን ያልተሻረው ህግ የትኛው ነው? ያልተሻረው ህግ የትኛው ከተባለ አንደኛ 10 ትእዛዛት አልተሻረ። ለምን? የማቴዎስ ወንጌል ምዕራፍ 6 ላይ ክርስቶስ እንኳን 10 ትእዛዛት ሊሽረው ቀርቶ እንደውም አበለጸገው እንደውም በደንብ አጠናከረው። በሙሴ ህግ በቀደመው ህግ አታመንዝር እንደተባለ ሰምታችኋል አለና ጌታ ምን አለ? ወደ ሴት ያየ በልቡም የተመኛት አመነዘረ ብሎ ተረጎመ። የብሉይን እንደው ጌታ አሰፋው። በፊት እንደው በተግባር ዝሙት መስራት ነበር ኃጢአቱ። አሁን ጭራሽ በአእምሮ መመኘት ራሱ ኃጢአት ሆኖ ተገኝቷል። ህጉን አበለጸገው፣ ህጉን አጠነከረው። ታዲያ መናፍቃን ግን አስርቱ ትእዛዛት ተሽሯል፣ በአስርቱ ትእዛዛት በኩል ጽድቅ የለም፣ ህግ አያጸድቅም ካሉ ወይም ካላችሁ መናፍቃን የአስርቱ ትእዛዛት የመጀመሪያው ቀዳሚው ህግ ምንድን ነው የሚለው? ከኔ በቀር ሌላ አምላክ አታምልክ ነው። ስለዚህ ከኔ በቀር ሌላ አምላክ አታምልክ ያለው ተሽሯል ልትሉ ነው? ለመምህራችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም እድሜ ይስጥልን። ያ የተሻረን ያልሻረ ህግ እንዳለ በዚሁ አጋጣሚ እንድታውቁ ብዬ ነው። ዛሬ ቪዲዮ የሰራሁበት ዋና ጉዳያችን እንግዲህ ሁለት ጉዳይ ነው። አንደኛው የሞት ፍርድ የሚለው ነው እና ሁለተኛው ደግሞ ክስ ነው። በብፁዕ አባታችን በአቡነ ኤልያስ ላይ የቀረበ አንድ ክስ አለ። እንግዲህ ከጋሞ ዞን እየቀረበ የሚገኝ እና ብፁዕ አቡነ ኤልያስን የማታውቋቸው ካላችሁ እኚህ አባት ብፁዕ አቡነ ኤልያስ ማለት ይታወቃሉ። እስቲ ስሟቸው። ያው በሻሸመኔም ተደግሟል፣ ይኸው ተደግሟል። ሁላችሁ የምታውቁት ነው። ያው ብዙዎቹ መስዋዕት ሆነዋል። እኛም ቢያጋጥመን ደስ ይለናል። አልሄድንም እንጂ እዛ እኛም ቢያጋጥመን ከኛ ውስጥ በመነጨ ፈተና የተፈጠረ ፈተና ነው። ሄደው ከኛ ከቤተ ክርስቲያን የወጣ ፈተና ነው። የሻሸመኔ ግድያ ከኛ ውስጥ የበቀለ ከኛ ውስጥ የወጣ በይቅርታ ተስማምተናል። አሁን ትምህርቱ አይቀርም። ምን ይደረግ ታዲያ? ሰዎች ታስረዋል። አሁንም ሰዎች አልጋ ላይ ውለዋል። አካላቸው ጎሎም የሚልሱት የሚቀምሱ ሳተው ውለዋል። ትምህርቱ አይቀርም እኮ አሁን ለወቅሳቸው አይደለም። አሁን ይቅርታ ጠይቀው ወደ እኛ ተመልሰዋል አባቶቻችን። ግን ትምህርቱ አይቀርም። የእነዚህ ደማቸው የፈሰሱት እንመሰክርላቸዋለን። መሞታቸውን ያየነው እንጂ እነሱ ለክብረ አክሊል በቅተዋል። እንግዲህ ክሱ የቀረበ ወይም ተቃዋሚ ጥያቄ የቀረበ የሚገኘው እኚህ አባት ላይ ነው እና ሰሞኑን እንግዲህ ነጋሽ ሜዳ የሚባል አንድ ዩቱብ ቻናል አለ። እዚያ ላይ ካያችሁ በጣም ብዙ ነገር ሲቀርብ አይተናል። ብዙ ቪዲዮ ተቀርጾ ሲለቀ ያየን ነበር፣ ኢንተርቪው ተደርጎ ማለት ነው። እነሱ ምንድነው ጉዳዩ የሚለውን ነገር አይተን እንመለስ። ለምን በምን ምክንያት ተቃውሞ ተነሳባቸው የሚለውን ነገር እንስማቸው እስቲ። በብፁዕ አቡነ ኤልያስ ላይ ከፍተኛ ቅሬታ ቀረበባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጎፋና ባስኬቶ ዞኖች ሀገረ ስብከት ጽሕፈት ቤት ባሳለፍነው ሳምንት መግለጫ ሰጥቷል። የመግለጫው ሙሉ ሀሳብ እንደሚከተል ይቀርባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጎፋና ባስኬቶ ዞኖች ሀገረ ስብከት ጽሕፈት ቤት እንደ አምናው የ2017 ዓመተ ምሕረት ዓመታዊ በጀት ለግል ጥቅም ለዋል የቀረበ የውሸት ሪፖርትን አጥብቀን ስለ መቃወም የወጣ መግለጫ ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 43ኛ የሰበካ መንፈሳዊ ጠቅላላ ዓለም አቀፍ ጉባኤ ከቀን 4 ሁለተኛ ወር 2017 ዓመተ ምሕረት ጀምሮ የተካሄደ መሆኑ ግልጽ ነው። ነገር ግን በብፁዕ አቡነ ኤልያስ የጋሞና አካባቢው ሊቀ ጳጳስና የጎፋና ባስኬቶ ዞኖች ሀገረ ስብከት ስራ አስኪያጃቸው የቀረበው ሪፖርት ፍጹም ሐሰት መሆኑን ጠቅላላው የጎፋና ባስኬቶ ማህበረ ካህናትና ምእመናን የሚያውቀው እውነታ ነው። ከአንድ የሃይማኖት አባት ፈጽሞ በማይጠበቅ መንገድ ብፁዕነታቸውና ስራ አስኪያጃቸው ህዝቡን አምርረው ከመጥላትና ከመናቅም ባሻገር በሐዋርያዊ ስልጣን ያከበራቸውን እግዚአብሔርንና ያከበረቻቸውን ቤተ ክርስቲያን በማይመጥን ሁኔታ በዓለም አቀፍ ጉባኤ ፊት በአደባባይ አንደኛ የሀገረ ስብከት መዋቅር ሳያደራጁ እንዳደራጁ አድርገው በማቅረባቸው፣ ሁለተኛ ብፁዕነታቸውና ስራ አስኪያጃቸው በክብረ በዓላትም ሆነ በህንፃ አብያተ ክርስቲያናት ህንፃ ምረቃ እንዲሁም በታላላቅ የወንጌል ጉባኤያትም ሆነ በማንኛውም አጋጣሚ አንድም ጊዜ የተገኙበት አለመኖሩን ህሊናቸው እየመሰከረ ይህን የውሸት ሪፖርት ማቅረባቸው፣ ሶስተኛ በመሬት ናዳ ምክንያት በአሰቃቂ ሁኔታ የሞቱትን የጎፋ ገዜ ኬንቾ ምእመናንን በጸሎት ለማሰብና የተረፉትን ለማጽናናት ከሁሉም ቀድመው የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ከሀገረ ስብከቱ ሰራተኞቻቸውና ምእመናን ጋር ለቅሶ ደርሰው ያሉትን አጽናንተውና ለተጎዱት እርዳታ ሲያደርጉ እስካሁን ድረስ ብፁዕ አቡነ ኤልያስና ስራ አስኪያጃቸው ካለመጠየቃቸውም ባሻገር በዓመታዊ የውሸት ሪፖርታቸውም ጭምር ያለማካተታቸው በሬ የወለደ ውሸት ለመሆኑ ዋና ምስክር ነው ይላል መግለጫው። በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመሬት ናዳው ወደ ተጎዱ ምእመናን
ሊቃነ ጳጳሳትን መድቦና ወደ 12 ሚሊዮን የገንዘብ ድጋፍ ሲያደርግ ብፁዕ አቡነ ኤልያስና ሥራ አስኪያጃቸው እነተም ሀገረ ስብከታቸው ከሆነ የመንገድ መሪ ሆነው መምጣት ሲችሉ ረህራህ ያልባ በሆነው ጭካኔያቸው ጸንተው መገኘታቸው በታሪክ ለዘላለም ተወቃሽ ያደርጋቸዋል ይላል መግለጫው። ከዚህም ባሻገር የሀገሪቱ መንግስት ጠቅላይ ሚኒስትር ጨምሮ እስከ ቀበሌ ያለ ባለድርሻ አካላትና አልፎ ተርፎ የዓለም መንግስታትና ህዝብ የሀዘን መግለጫ ከማውጣት ጀምሮ በአካል መጥቶ እርዳታ እስከማድረግ ያሳየውን ሰብአዊ ርህራሄ ከአንድ የሃይማኖት አባት በማጣታችን ምንም ብናዝንም በቅዱስ ሲኖዶስና በወላይታ ሀገረ ስብከት ሊቀ ጳጳስ የተደረገልንን ርህራሄ ሀዘናችንን በማስረሳቱ ምስጋናችን በእጅጉ ይላቀ ነው ይላል መግለጫው። አራተኛ፣ በእግራቸው ባረገጡት ሀገረ ስብከት በተለመደ የማከፋፈል ልምዳቸው ሶስት ወረዳ ቤተ ክህነት እንደተቀበላቸው ማቅረባቸውም ሌላው የውሸት ሪፖርት ማሳያ ሆኖ አግኝተነዋል ይላል። አምስተኛ፣ አንድ ቀን በእግራቸው ባረገጡበት ከመናፍቃን ለተመለሱ ምእመናን ጉዳይ ፈጽሞ የማያውቁትን እንደሚያውቁ ማቅረባቸው ላምባሉ አለበት ኩበት ለቀማ እንደማለት ነውና ጫፍ የረገጠ ውሸት መሆኑን ዋና ማሳያ ነው ብለዋል በመግለጫቸው። ስድስተኛ፣ በ2016 ዓመተ ምህረት የበጀት ዓመት ምእመናን ሀገረ ስብከቱን እንዲያደራጁ የወከሏቸውን አካላት በፍርድ ቤት 12,500 ብር እየከሰሷቸው 351,000 ብር ፐርሰንት ሰብስበናል የሚሉት መቀመጫቸውን አርባ ምንጭ አድርገው በቅዱስ ሲኖዶስ የጎፋና ባስኬቶ ሀገረ ስብከት ምስረታ የተፈቀደውን በጀት እንደፈለገው ሲጠቀሙ ከቀረው ላይ መልሰው በመስጠት የ2017 ዓመተ ምህረት በጀት ለማስፈቀድ የተደረገ ጥረት መሆኑ ሌላኛው ስህተት ሆኖ አግኝተነዋል ብሏል በመግለጫቸው። ስለዚህ የጎፋና ባስኬቶ ገዳማትና አድባራት ጠቅላላ ጉባኤ የመሰረተው አስተዳደር ጉባኤ በጥቅምት 8 2017 ዓመተ ምህረት በዋለው ጉባኤ በሀገረ ስብከቱ ስም የቀረበው ሪፖርት ሙሉ ለሙሉ ውሸት በመሆኑ አጥብቀን መቃወማችንን በመግለጽ እንግዲህ ጉዳዩን እንደሰማችሁ ነውና በዚህ ምክንያት ነው አቡነ ኤልያስ ላይ ቅሬታ የቀረባቸው የሚገኘው። ይህም ቪዲዮ እንግዲህ ሼር ያደረጋችሁ ለሚመለከቱት አካል ብታደርሱና ይህን ነገር አይተው መልስ ቢመለሱ በጣም መልካም ለማለት ፈልጋለሁ። ስለዚህ ጉዳይ ዝርዝር መረጃ ከፈለጋችሁ ዩቲዩብ ላይ እዚሁ አንድ ወንድማችን ነጋሽ ሚዲያ የሚባል አለ፣ ታውቁታላችሁ ብዬ አስባለሁ። እዚህ የገባችሁ ሙሉ ኢንተርቪው መስማት ትችላላችሁ። ከዛ ዞን የመጡ አባቶች ሲናገሩ ነበርና ሙሉ ብሰሙን በጣም ደስ ይለኛል። እዛ ላይ ግልጽ ነው የተሰራ ቪዲዮ ስላለ ማለት ነው። እና ለዚህ ነገር እንግዲህ መፍትሄ ቢሰጥ ብዬ አስባለሁ። አሁን ደግሞ ምልዓተ ጉባኤ ስብሰባ ላይ ስለሆነ ቅዱስ ሲኖዶስ፣ እዚህም ላይ እንግዲህ አዲስ ነገር የምንሰማ ነው የሚሆነው። እግዚአብሔር አምላካችን እንግዲህ የተበደሉትን ወገኖቻችንን ቡራኬ እየፈለጉ ቡራኬ ያላገኙ ወገኖቻችንን ደገኛ አባት አስቶላቸው እንዲባርካቸው የእርሱ መልካም ፈቃድ ይሁንልን። እንግዲህ አባታችን ብፁዕ አቡነ ኤልያስም ስለዚህ ነገር ምላሽ እንደሚሰጡ ተስፋ እናደርጋለን። እስቲ የአንድ አባታችን ቪዲዮ ሰምተን እንመለስ። ከዚህ ጋር የሚችል የሚገናኝ ነው። ሰምተናቸው እንመለስና ወደ ሞት ፍርዱ እንሄዳለን። አትስረቅ እያልክ የምትሰርቅ፣ አትስረቅ እያልክ የምታስተምር የተስረቁ ትብል ለሌ አንተ ትሰርቃለህ። አትስረቁ ትላለህ፣ አንተ ትሰርቃለህ። አንተ ጉቦ የተጠላ ነው ትላለህ፣ አንተ ጉቦ ትበላለህ። ይህ ነው ብፁዕ ቅዱስ አባታችን አሞጽ፣ እውነትን ጠላችኋት፣ ጉቦ ትበላላችሁ። ያ ባልተገባ በተጠረበ ድንጋይ ቤት ትሰራላችሁ፣ ሌቦች ናችሁ ሲለን፣ ያም በዚያን ዘመን ይህን የተናገረው ለዚያ ለአመፀኞቹ ሲሆን፣ አሁንም እኛም እንደዚያው አመፀኞች ሁነን ምናምንቴዎች ሁነን መጥፎ ወሬ የሚሰማብን በተለየ የቤተ ክርስቲያን አገልጋዮች ነፃነትን በነፃነት በእውነት ለመጓዝ ምኑን ነው የምናስተምረው? መጥፎ አርአያ፣ መጥፎ ምሳሌ ከሆነ ሕጉ ቅዱስ የቤተ ክርስቲያኒቱ መስራች ቅዱስ አማኞቹ ቅዱሳን ይመስክር። ይህ አደባባይ ቅድም በዚህ ሳምንት ከየክልሉ ይመጣ የነበረ ገንዘብ በመከራው ዘመን ይመጣ የነበረው ገንዘብ ከቅዱሱ ክርስቲያን ነው። የምንመራው ቅዱስ ከሆነ
እንዴት መሪዎቹ የቅድስና ህይወት ተነያቸው? እንዴት እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ያለውን እንዴት ልንዘነጋቻልን? ሰማብን ታዲያችን የቅርስ ባለቤት የሆነችውን ቤተ ክርስቲያን ስሟ እንዲጠፋ ለምን እንፈልጋለን? ስም አጥፊዎች ሁነን ስንገኝ እሷ ትኖራለች። መድኃኒዓለም ኢየሱስ ክርስቶስ ስለመሰረታት እሷ ትኖራለች። ለእኛ ግን በነፍስም በስጋም ማሰብ አለብን። ለእኛ ግን መጠንቀቅ አለብን። የሚገስጧችሁን ጠላችሁ ይላል ወጻሩ ዘየስጦሙ ነው የሚል ያለ ዋስቆረሩ ቃለ ጽድቅ ነው የሚለው የሚመክሯቸውን የሚጠሉ እውነትን ደግሞ ተጸየፉ። እግዚኦ የቤተ ክርስቲያን መሪዎች፣ የኢትዮጵያ የምእመናን መሪዎች እውነትን ከጠሉ ለአማኞቹ እውነትን ተከተሉ ብለህ ማስተማር ትችላለህ? እግዚኦ ፍረት፣ ሀፍረት። ስለዚህ ቤተ ክርስቲያናችን ቀዳማዊት ከዓለም በፊት፣ አገራችን ሀያላን ሳይኖሩ የነበረች ፈላስፎች የመሰከሩላት፣ እኛ አሁን ከብዶናት። በሆሴ ላይ አንበሳ ገሳ የማይፈራ ማን ነው ይላል። እግዚአብሔር ተናገረ ትንቢት የማይናገር ማን ነው ብሏልና ይህ ቅዱስ ሲኖዶስ አንበሳ መሆን አለበት። አዎ ይህ ቅዱስ ሲኖዶስ አንበሳ ሆኖ ይህን በቆራጥነት መወሰንና ይችን ቤተ ክርስቲያን ማስከበር አለበት። ቅዱስ አባታችን አንበሳ ጮኸ ይላል ሆሴ 10:13 ላይ አንበሳ ጮኸ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ ትንቢት የማይናገር ማን ነው ይላልና እኛ ክህነት ስንሰጥ ኩን ተላዊሁ ለኤጲስቆጶስ፣ አዎ ቄሱን ስንሾም እንደዚህ ነው የምንለው። እኛ እንዴት እንዴት እኔ ስንሾም መቼም እንግዲህ በየሳልወኑ አልሾምምና በቤተ ክርስቲያን ነው የምሾመው። እና ልብ በሉ፣ አዎ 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 በየሳልወኑ አልሾምም። አዎ ኩን ኩን ተላዊሁ ለኤጲስቆጶስ። እነዚህ ኤጲስቆጶሳት፣ እነዚህ ጳጳሳት ተሰብስበው የሚወስኑትን ውሳኔ ቄስ ሆነ ዲያቆን ሆነ ሊቅ ሆነ ምንም ይሁን የቤተ ክርስቲያኒቱን ውሳኔ ተቀብሎ ይችን ቤተ ክርስቲያን ማስከበር አለበት። ይህ ካልሆነ በሕዝብ ዘንድ ተዋርደናል። እረ ተዋርደናል። እረ ታላቅ ቤተ ክርስቲያን ነበረች፣ እረ ዓለም የሚያከብራት የታሪክ ማይደር ነሽ ይሏታል እኮ ሌሎቹ። ለዚህ እኮ ነው እኛ የፊልጶስ ቤተ ክርስቲያን የአባ ሰላማ ቤተ ክርስቲያን እንላለን። አረ ከዚያ ቀደም አረ የበለጠው የሐዋርያት ቤተ ክርስቲያን የቅዱስ ማቴዎስ ቤተ ክርስቲያን ናት። እና ወንጌላዊ ሐዋርያ ያስተማራትን ቤተ ክርስቲያን እናክብራት። ከውርደት ወደ ልዕልና ከፍ እናድርጋት። ባካችሁ የሰላም አምላክ ቅዱስ አባታችን
ለብዙ አባታችን አቡነ ኤልያስ እንግዲህ ረሽም ድመይ ከጤና ጋር አስጥልን በጣም ድንቅ ተመርተው ወስዳችሁ በታል በያስባለን እንግዲህ በመላተ ጎህ ሰብሰባ ላይ ተሰጠ ድንቅ ተመርተ ነውና ይሄ ቅዱስ ነው እንግዲህ አንበሳ መሆን አለበት የሚል ነገር ሰምተናል እንጠብቃለን እንግዲህ ከዚህ በኋላ ትልቅ ነገር እንጠብቃለን እግዚአብሔር አምላካችን እንግዲህ እግዚአብሔር መንፈስ ቅዱስ አካላችሁን እንዲመራችሁ የርሱ አምላካችን የመንፈስ ቅዱስ መልካም ፈቃድ ይሁንልን እንግዲህ ወደ ቀጣዩ ስነር እንግዲህ በኢትዮጵያ ውስጥ የመጣ አንድ ህግ አለ ይሄው እንግዲህ አንድ ሰው ታሞ ያሰው የማይድን ሁኔታ ለከደረሰ በራሱ በህክምና ሁኔታ የሆነ መዳን ሰጥቶት እንዲገደል የሚል ነገር በፓርላማን ዲጃክ አንድ ህግ ወጥቷልና እስቲ እሱን ነገር ሰምተን አስተያየታችን እየመሰጠ ይሆናል መዳን የማይችሉ ሰዎችን ህይወታቸው እንዲያልፍ ማድረግ የሚፈቀድ ህግ ለፓርላማ መቅረቡ ተሰማ በመሳሪያ ብቻ የተመሰረተ ያተነፋፈስ ስርዓት ስለሚቋረጥበት ሁኔታ የሚደነግገው ይሄው ረቂቅ ህግ የጤና አገልግሎት አስተዳደር አዋጅ ተብሎ የቀረበ ሲሆን አላማውም የሀገሪቱን እድገት ለማስቀጠልና የህብረተሰቡን ኑሮ ለማሻሻል በሚደረግ ጥረት የልማቱን እንቅስቃሴ የሆነውን የህብረተሰብ ጤናን በተሟላ ሁኔታ ለጠበቀ እንደሆነ ረቂቅ ህጉም በመግቢያው ላይ ይጠቅሳል። በዚህ መሰረትም ህጉ በፓርላማ ሲጸድቅ በመሳሪያ ብቻ ላይ የተመሰረተ ያተነፋፈስ ስርዓትን ቋረጥ የሚፈቅድ ህግ ወይም የልብና የመተንፈሻ አካላትን የአሰራር ስርዓትን መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ የሚፈጸም ነው ብለዋል። በዚህ አንቀጽ ዝርዝር አፈጻጸም የጤና ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ነው ያለው ይሄው ለፓርላማ የቀረበው ህይወትን የማቋረጥ ረቂቅ ህጉ በኢትዮጵያ ታሪክ ለመጀመሪያ ጊዜ በማይድን ህመም የሚሰቃዩ ዜጎችን በተመለከተ ረቂቅ ህጉ ቀርቧል። ህጉም በፓርላማ ከጸደቀ በአፍሪካ የመጀመሪያው ይሆናልም ተብሏል። እስካሁን ይህ አይነቱ ህግ ተግባራዊ የሆነበት ሀገራትም በተለይም ቤልጅየም፣ ካናዳ፣ ኮሎምቢያ፣ ኢኳዶር፣ ሉክሰምበርግ፣ ኔዘርላንድ፣ ኒውዚላንድ፣ ፖርቹጋል፣ ስፔን እና አውስትራሊያ ናቸው። በተያያዘም ዜና ለፓርላማ ቀርቧል የተባለው ረቂቅ ህግ የእንስሳት ወይም የባዮሎጂ ውጤቶችን ለንቅለ ተከላ ህክምና ስለመጠቀም አዲስ ድንጋጌ ያስቀመጠ ሲሆን ከእንስሳት ወይም ከባዮሎጂ የተገኙ ውጤቶችን ለንቅለ ተከላ ህክምና አገልግሎት እንዲውሉ የጤና ሚኒስቴር ሊፈቅድ ይችላል ብሏል ረቂቅ ህጉ። እንግዲህ የወጣው ህግ ይሄ ነው። ስለዚህ እንግዲህ ያላችሁን ሐሳብ ኮሜንት ላይ አስቀምጡልኝ። ያው ኢትዮጵያ ውስጥ ተፈቀደ ለአፍሪካ ለመጀመሪያው ህግ ይሆናል ተብሎ ነው የሚጠበቀውና እናንተ ሐሳብ ኮሜንት ላይ አስቀምጡልኝ። እንግዲህ የማይደን ሰው ትንፋሽ እስካሁን ድረስ እንግዲህ ይሄ ሰው አይደለም የማይባልማ እና በጣም ከባድ ነገር ነው። ከሊቱ ወደ ማጥሩም ይባል ነገር ነው። ኢትዮጵያ ሀገራችን እንግዲህ ወዴት ሄደች ነው የሚያሳይ ነገር ነውና ያላችሁን ሐሳብ በዚህ ጉዳይ ሲ በዚህ ሙያ ላይ ተማሪዎች ሰዎች ካላችሁ አሳውጁ ኮሜንት ላይ እንድታስቀምጡልኝ ሲል ጠይቃቻለሁ። ሬጀራችንም ይሄን ይመስል ነበር። ሁዳችን ኦፕን እንደተማራችሁበት ቁም ነገርም እንደወሰዳችሁበት አልጠራጠረኝ። በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ላይክ ማድረግ እንዳይረሳ፣ ሰብስክራይብ ያደርጋችሁ ቸር ቆዩልኝ።